የሽምብራው ትርትር የዛፎቹ ፍሬ የትም የትም ዙሪ ትዛለኝ አገሪ ተዛለኝ ያገ ቁልቁለቱን ትዛለ ትንወጣትን ወርጂ ትዛለ ትንወጣትን ወርጂ ትዛለ ወረልታለው ሜሪያ ትዛለ ሀብቶ የትናግሪ ትዛለ ክብቶ የትናግሪ እንዲ አስወቋቸው ሜዲያኑ ብሌው ይህን ዝናብ ድንገት እኮ ነው የመጣው። አንተ ወንዙ ራሱ እኮ ሞላ ጠር ወንዲያ ነው። አዎ አሁንማ እንዲሁም ደህና ነው። በስተላይ ሀገር ሲጥልማ የአስራራ ሸለቆ ገባር አለው ይዞ ነው ጠራርጎ ይዞ ነው መሄድ ይዞ ይሄዳል። አረ ሰው ማያሻግር ከብት ገዲያ ገዲያ። አረ በጣም ከባድ ነው እንጂ ዝናቡ በጣም ከባድ ነው። እናንተ ብርዱ ርግ እዛ ድረስ ጭቃ ቋርጣችሁ እንዲያመጡ ብዬ ነው ርግ ብርዱ ብርዱ ሸላ ረገ ሀስር ነው የሚነቃው። ዝናቡ እኮ አላስመጣላለሁ እናንተ እኮ ብዬ ልቅረስላችሁ ብዬ እኮ ልዘይራችሁ ብዬ ነው። ባይሆን አንሰራም ዛሬ። ምን አታወራኝም? አውግ ተበዝ በብርድ መቼም ብዙ ብዙ ጮማ ጮማ ያን ወሬ አለ። ጮማ ጮማ ትትል ወሬ ነዋ። አወፈራችሁ ደግሞ አገኛችሁት እንዲያንከርፈፋ። አረ እባክሽ ተይ አታጣጣ። ምን እያረገ ሜዳ እኮ ወረድን ታች ሜዳ ወረድን በዙ ቆርቆራቸው ወንዙን ተሻግረን ሄድን። አይ ወንዝ ተወስዳችሁ ማን አሻግራችሁ? አንተ ወንድ በልጠቆር ጎልጎሽ ቢ እሺ። ብርዱንም ቻሉት እንግዲህ። የኛ ሀገር ሰሞኑን ዝናቡም እያስቸገረ ነው። እንዲያው ዱአ አርጉልን ጠሎትም አርጉልን ግዴላችሁ። እሺ ደግሞ የሆነ ሹክሹክታ ሰማን። ደግሞ ምንም የታመጣ ቅመም የታጨች አሉ። መቼም ራሴ ይሆናል እሱ። አታማምናችሁ እሱን እዲያችሁ ጅብት አልበላችሁ። ዋናው መመለሳችሁ ነው። እሱን አምናችሁ እዚህ ተሻግራችሁ ታዲያፋችሁ። አንዴ ተያዘ እኮ በቃ ሄድ እያልክ ነው። በዛው የሚወስድ ስሚኝማ። ማዘር ሳደና ናቸው። ኧረ ደግ ነህ። አሁንስ ማን አየበት ለውጣለ ንቅት ብላ። አንቺም እኮ ከሳልሽ ቡና ነው ተሽሯቸዋል ማለት ነው። ተጨናናቅ እንዲያው ጅስሚያ እንዲስ ያክላል። ወፍራለሁ አንተው እንዲሁ ልጥጥጥሎ ተመቸ ነው የምመስለው። ችግር ነው እንደዛ የሚያደርገኝ ነው። ይለያያል። ጉዱ ሰምተናል። የምጉር ነው አንተ ታዩ። እስኪ እንለፈው። ሳምንት አውርት አውግተነው አልንለፈው። አረግ ሳምንት ትትል ለዛ ለከርፋፋ ያን የመሰለ አረንጓዴ ቢጫ ቀያላት ሽሙን ሙኛ ላይ ጥለት ትታመጣ ለእኔ ዝም ብለ ወዲህ አይደለም። መጀመሪያ ለያንቺን ብለ አውርታ የትተኛ ያርከው እሱ። አረግ መቼም ህዝቡ ታሱ ታሱ ተከርፋፋ እኔም ትቶ ለይቶኝ አይደለም። አንተው ለይተኸኝ ነው ደግሞ እኮ ያ ሚስጥር መብሏል እንዳታወቂ ብሎ ደረሰኝ። ደግሞ ለዚች አምስት ሳንቲም ነው የምታከል ምጣሽ ጥሎ ያደረገበትን ሁሉ ያቅ። እኔ እንኳ ወገብ የምታጠቅበት ነበር። አንተ እሱም እንደሚያደርገው እንጂ አስቀምጦታል። ቤት ማሞቂያ ወግርቶ ተባል ጠቆርክ። ቅመም የታጨች አሉ። እንዴት ያስቃል እንዲ እናተ ረን እንጃ ረ ማይሆን ነገር ተው። አይ እኔ እንግዲህ ሰው ነው ያለን ምን ችግር አለው ብትታጭ። እንደው ከአንተ ላረጋግጥ ብለን እኮ ነው። እኔ ታልሰማ እንግዲህ አንተ ምን ቅርብ ነኝ ለወንድሞቿም ጓድ ነኝ። እንዴት አይደለም እስከቶስ እስቲ እንደው ብትታጭ አይደለም። አሁን እሺ ታጭ አይደለም እንዴት ትታጭስ? እንደው ማን ነው የሚያጫት ከቶ? እንግዲህ አንዱ እድለኛ አጃ እንዲያለ ስምሽ አህያ ነው ስምሽ አለ። እስቲ ደግ ምን ለማለት ነው? አሁን ስማናሽ ተመላሳል ይችላል። ይህ ከቻለስ እንዴ እሱ ሳው አገኛለሁ ሁሉን ችሎ ነው። አዎ እና እንደው እንዴት ነው ለትዳር የምትሆን ትመስላለች? እስቲ ይሳካላት እስቲ ይሳካላት። ጎሽሜ ፍቅር ቢይዘው ምን የሚሆን ይመስልሻል? ጎሽሜ ማለት ነው ጎሽሜኛ ጎሽሜ። እሺ አሁን ፍቅር ቢይዘው ምን የሚሆን ይመስልሻል? አረዲያ አይጣሴ ወንጉ እዲያው ሽሎንጉ አለ ማን ያለው ያዋሹ አይጣሴ ወንጉ እዲያ አረዲያ ቅድሚያ ሙሽና ሰደቃሽ ወጣ አለ አንተው። አረ ግድል እንዴ ማን ይወሱ
እንዴ እሱ? አረ አይደለም ፍቅር ቢይዘው እኮ ነው ያልኩሽ። አረ ግን እንዴ አረ እንጃ እኔ ጎሽውለታል እንዴ? እንዴ ፍቅር አረ መሰመሰ አልኳተው። አረ ግን ማንባን ነው እንግዲህ ታዛውንም ተገድሁ። አይ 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 ነው የሚለው መቻ ቀበታል አካዱና ምንም ፎርም የለው ብዬ እኮ መልሼልሃለሁ በፊት። አሁን ጎሽሜ ፍቅር ቢይዘው ይነፈረቃል ነው እንዴ? ታሳ አሁን ቀመሜን እንደው በእንስሳት በቤት እንስሳት ግለጣት ብትባል ምን ትላታለህ? አሁን ጎሽሜን በቤት እንስሳ ግለጩ ብትባል ምን ትይዋለሽ? በቤት እንስሳ ጎሽሜን ጎሹን ጎሹና አሁን ከባህሪውም ከምንም አንጻር አይደለም። እሷንም እኮ ይሄን ጠይቃታለሁ በኋላ። ምን እሷ ነው? አይ ነገር ማመላለስ ወደ ስራችሁ መሰለኝ እናንተ ሰው ሲደላችሁ። አይ ደህና ሰው መስላችሁ ጌታ መሳይ እውን አልገባኝም። ይሄ ነገር ያነጋገር ወጣለሁ አይደለም። አሁን እኮ ምን መሰለ ጨዋታ ላጫው እንጨዋታ አለ አይደለም? እስቲ ሪንግ አሁን በጨዋታው መሰረት ቀመሜን ግለጣት ብትባል በቤት እንስሳ ምን ብለታ ወርጋታለህ? አንተ የሷ ምን አምሳያላት? ያው የሷ አምሳያ ጆሮ ነው። ምንድነው? ጆሮ ነው። ጆሮ ነው። የከተማ ካት የከተማ ካት የከተሞቹ ካት ካት አላወቀ አርግበህም እንዴ? ዲመት ጉር ነገረኛ ጎረቤት ጎረቤት ዶሮ ያረባናሉ። እሺ እሷም እንግዲህ ተዛም ተዛም ወሬ መለቃቀምና ነገር ጫጭራ ማምጣት እንጂ ሌላ ምን ከስባላት? ስለዚህ ቀመሜ በቃ ባህሪዋ ሲገለጥ በእንስሳት ዶሮ ናት። ዶሮ አምሳያ ናት። እነግራታል። ዋ ረገኝ እንዲያታስመታኝ ተው ጉድ የለህም። ኧረ እንዲያታስመታኝ ብጅጅት ብሎ እኮ ነው ገጠሩ ቢሆን አይጥ ምንም አዲምቱ ግጥም አድርጎ ይዛ ንቃት አለ። የከተማው ካግን ስንዲው ትርመጠመጥ ነው የሚሆን። ተራባው ለራሱ ጠቅለላርገ ልጎር ስትትል እንዲሁ እንዲሁ ይላል። አያስጎርም አያስጎርስም። እግድ ብለ ነው የምሰጠው። እሱ እየበላት ነው የሚተኛ። የከተማ ካት ምን አለ ግን እሷ አልተው አቦ ትታያሪ ታው ግድ የለህም ነገር ያቦ ረግድ የለህም እሳው በየጎረቤት እየሄደ ስለምጫጭር አለኝ ዶሮ ነው ምላት። አረ አይ ጥርስ የሞኝ አይ ዶሮ አለ ኩፉ መስሎት እኮ ነው። ዶሮ እኮ ጥሩ ነው። አንተ ዶሮ ጥሪ የምትሰጣ ትለቅማለች። ታልሰጣትም ሌላውንም እንዲሁ በየቦታው ትጫጭራለች አይደለም እንዲ ለዩ ለቤተሰቦቿ ለአሳድጓ እንቁላል ትሰጣለች። ቡጢ ቡጢ የሚያክል እንቁላል ቡጢ ቡጢ ድመት ሳይጥ ጠብቅ የለ እንዴ ኩማ ዱቲ አይጤታለ አይቸለው ቆጣ ታተባልጣ ቆ የገጠሩ ቢሆን በደንብ ያዲናል አነር ነው አልኩ። ጀግና ይሆናል። እኛ ግዝ ብሎ ከርፋፋ ነው። ሚስት አግብተህ ሚስት ወልዳ ራስ ቤቱና እንደው ሰው ቢጠፋና ገንፏ ገንፋል ብትል ታገረፋለ? ማ እኔ አጎሽሜ ማነቃ ጠፍቶኝ ወንድሞችሽ ባይኖሩ ወይም ደግሞ ባል አግብተሽ ባልሽ ባይኖርና የወንድ ስራ እርሻ ምናምን ቢኖር ታርሻለሽ? ግጥም አድርጌ አረተ የወንድ ስራ እኔ ደግሞ ታሰ አደለ መሆንህ ሙኝ ምን ያንሰኛል? ኧረ ተሙኛተ እንዴ ወንድ ልጅ እንዲያው ገንፎ ተበላ ሙቅ ተጠጣ እንዲያው ዲስት ታመሰ ይሄ ወንድ ነው እንዲያሞ አደለም። እኔ እኳ ለሚስትህ እኮ ስትል ነው። ኧረ ደግሞ እንጀራ ሊቆጥር ግባል ባል እኔ ጎሽሜ እንዲያው እንዲፋርሽ ማርሰውበዝ ኧረ ተሙኛተ ይሄ እኮ ሚስት አሁን የከተማ ወንድ ለምሳሌ ሚስቱን በስራ ያግዛል። በስራማ ሁላችንም ስናግዝ የለም እኛ ይኸው ከስብ ከብት እናግዳል። ይሄ ሌላ ነው። አይ የቤት ስራ የቤት ስራ። አረ ደግሞ ማጀገብቼ ወላ ማሰል እንዲያቦ አይ አረ ተው። ስለዚህ አልሰራም ነው? አረ ባልጠቆርክ እንደው በደም ሳሰውለፍ በደም ሳሰውለፍ። አረ ወዲ ልጅ ወዲ ልጅ እንደው ደስተ ተሟጠጠ ደው ወዲ ነው እንዲያቦ። ስለዚህ አይሆንም ነው? አረ አፈር ይበላቦ ረጋይ። እሺ ሀይሬጅ ሀይውስ ቅመም እኮ አንተ ቅመም እኮ ነው የምባለው። ቅጥር ስሜ እንዲሁ እንዲሁ እኮ ነው የሚጠራው። አንተ ቅመም አንተ ቅመም ታሳ ርግ እንጨቴን በደንብ አድርጌ እፈልጣለሁ። ከብቶችንም ክቡ እናደርጋለሁ። ማረስ ታለብኝ አርሳለሁ። ስንቷ ሴት እዚህ ባሏ ሞተ እንዲ ወንድ ምም ተለላ ምንም ተለላት እኮ ልጆቿን ታልደረሱ አርሳ ታበላለኝ። ርግ ሴት ሰነፍ የለውም። እናቴ ጀግና ነው ያለው። መንደር መንደር የሚሄድ ነው። የሴት ስራ አልሰራም ማለት ምኑ ነው እኮ አንተው
What is our little water without? How push another? Gushim? Ah, what have we done now? How to fall out? That you should have been. I'm good for little telephone. If you belong, you brother, could dinner wedding gala like I never registered. I'm going to go for a Saturday. ማስተዋቂያ እንግዲህ እዚ የቀበሌ ገበሬ ማህበሩን ማስተዋቂያ የሚረፈፈው ሽበሽም እኮ ነው። አይ አንተ እኔ ማጉላ የለኝ አይደለም በዚህ ነው እንጂ በዚህ በዩቲዩብ የድርጅቶችን ምርትና አገልግሎት ታስተዋውቃለህ ወይ? እንዴት እንዴት ቆይ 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 አልገባኝም። አሁን እኔ እንግዲህ አንድ ሰው መጣ አስተውቃለኝ እዚህ ማጉላ እየ አቀመጡ አልግዙልለው እንዴት ነው አይደለም በዚህ ነው በዚህ በዩቲዩቡ ማስተዋቂያ አሰራሩን እነግራለሁ አሁን እሰራለሁ ካልክ በታች በሚታየው ስልክ ቁጥር ደውሉልን ብለን እንለጥፍ በወይቱ አረ ቆይ እሱ አይደለም ኤዲቲንግ ላይ ነው የሚገባው ወሃኔ አይደለ ቆይ ይሄው ሰማኝማ ተባላሽታ በቁጭ ብላለህ ግዴለህም በእኛ ስልክ ነው ድርጅቶች ምርጥና አገልግሎታቸውን ለማስተዋወቅ ወደኛ እንዲመጡ ማስተዋወቂያ እንደምሰራ ተናገርና የመጨረሻ ጥያቄ ልጠይቀ እኔ እንግዲህ ስራ ተሆነ እንሰራል እሺ እንደው ዝም ብሎ ወቅት ተሆነ ምን ስራ ተሆነ ግን አዎ እንሰራል አያሽ ይመጣሉ ማስተዋወቂያ ተሰራለ እዚህ እኔ ጋር ይመጣሉ ይመጣሉ ያቆኛል ያቆሃል እንዴ ጉሽም እኮ ተዋቂ ነህ አረ አረ ተቀደለ እንዴ ለዛ ነው ጉሽም ያለኝ ገበያ ሄጀ ጉሽም ያለ ለዛ ነው ብለው ያቃሉ እንዴ አዎ ተው ተው አይደለም ተሰረቁት ጉሽም የተብለ ያለ አዎ እንደዛ እንዳያረጉ ተንከከበል አሃ ገንዘብ አለ መስሏቸው ደሞ አዎ አጃብ እስቲ ብቻ ተመስገና የሰው ዴታ ይበልጣል ታብቱ የሰው ዴታ አይለቅበት እንደው ሜዳውም ከብቱ ምንም ደስ ይላል እንደው ገጠር ሰላም ነው አንተው መንፈስ ያዲሳ ደስ ይላል እኮ እርግ ሁሉ ነገር ትታይ ደስ ይላል እና ስለዚህ ለጉሽም ያን የመጨረሻ የጠየኩት ጥያቄ አለ ከዛ በፊት ግን ማስተዋቂያ መጥቶላችኋል ማስተዋቂያ ትሰሪያለሽ ማስተዋቂያ ጠይቃለሁ ነው ያቆ ጉሽም አው አውቀው አያውቀው ያንን ፍርናሽ ግዙ ተብሎ ይናገራሉ አይደል እንዴ በዲን ቢያስተውቃሉ ያ ሰው መጥቶ ይገዛል በዲን በርግ ነው ማስተውቃት ሰሪያለ ታሳ ለሀገራችን ምን ትመኛለ አጀብ ለሀገራችን ማምኞቴ ሰላም አንድነት ነው ሀገራችን አማንታል ሆነ እንዲህ ቁጭ ብሎ ማውጋት የለም ያንዱ ቁስል የኔ ቁስል አለ መሆኑ ያማል ያንተ ቁስል የኔ ቁስል ትሆን ያመን ይገባል አለበለዚያ አንተ ብቻ ከክ ይሄ አስከዲ አንድነት ያስፈልጋል ሰላም ያስፈልጋል ሰላም ተለለኩ ወበዝ ተኢትዮጵያዎች አገር ተዙሮታል ተሰራና ታልተበላ እንዴት ነው ኑሮ አሁን ኑሮ ከብዷል አዎ አይደለም እንዴ የኛ ክፋት ነው እሱ ይቅር ይበለን ሰላም ያወርድልን አንተ ገበሬው ወክለህ ምን ትላለ እንደኛ መሰሉ ነው እኛ መሰሉ ግዴላችሁ ማለት ገበሬን መምሰል ምን ጥቅም አለው ተቃሞቱ እጅግ ነው ጌታው ተቃሞቱ እጅግ ነው ማለት ንግግ ማለት ማድየክ እንግዲህ ገበሬ ከፋት የለውም ገበሬ ሲከፋ ዝናብ ያለው ወቅቱ ይመጣል ገበሬ ከፋ እንደሆነ ፀሐይ ያለው ወቅቱ ይወጣል ስለዚህ ገበሬ ዋህነቱ ነው የሚያዋጣው ገበሬ ነው አገር ያቆየው ገበሬ ነው መሬት የተጠበቀው አዘርየ ዘርቆ
ዘር እየተቋጠረ ነው አሁን ሰጣ ገባ ውስጥ የገባ ነው እንቶ ይሄ ሁላ ማቴ መጣው እንደው ሰላም ትሆን ነውና እንደው ገበሬ ነው መሰሉ ግድ የላችሁ ሰላም ሰላም ታሳ ሰላም ታለ ይስታል ይስታል ታለ የራጎ ይጠግባ ተጋባለ ሰላም ሲኖር ነው የሰው ልጅ ወጥቶ የሚገባ ለሰው ልጅ ሰላም አስፈልጊ ነው እናት እንደው ያለው ነገር በየአካባቢው የሚሰማው እንደው ምንም ጥሩ ነገር የለው እናዬ እንደው እንደው ዝም ብለህ ምን ታረጋለ መሰለ ዱአ ቆላት ዱአ ያስፈልጓል ሁሉም ነገር አይደለም እንዴ የበላኛው እንዲሰማ እሱ እንዲያረጋጋ አቂ እሱ ነው አይደለም እንዴ እሱ ትሰማ ሁሉንም ማረቅ ያረጋል ያስፈልጊ ነው በዱአ ንበራታ አትዘንጉ በልልኝ እላለሁ አልሽ ይራስ ምን ለማ ምን እላለሁ ይግ በያለሁ አያ አያ በያለሁ ቻው ለማንኛውም እናመሰግናለን እኔም አመሰግናለሁ ወዲያችኋለሁ ወዲያችኋለሁ አረተው ያችንም ልጅ እንደው እናቴ አሁን እንደው የክብር የክትልብ ሳርጊያ አሞሪልሻለሁ በልልኝ ያችንም ወዲያጀን አረ ዝም ብለ እሺ እሺ ወደ ስነሳ ኮነ የሰጠይ አረለ አረገ ማዛው እናቴ መጣፈጡ ተለው ማታ ማታ ማዛው ሌላ ነው እሺ ለማንኛውም ባይሆን እናቅና ወዲያ ቤት አያ እሺ ጎሽ ነው እናቅና አያ በሉ ደግ